ፊልሙ የሚጀምረው በኮሌጅ ውስጥ የሚደረገውን ጨዋታ ያሳየን ነው። ኬደን የተባለው ልጅም ተቃራኒ ቡድን ላይ ያስቆጥራል። ይህም ተመልካቾቹ እንዲጮሁ ያደርጋል። ብዙም ሳይቆይ ከተቃራኒ ቡድን የሆነው ብራድ የተባለው ልጅ በጨዋታ አስመስሎ ይመታውና ልጁ እንዲደማ ያደርገዋል። ኬደን ላይም ያደረገበትን ነገር በማሳየት ሊሳለቅበትም ይሞክራል። በዚህ ጊዜ ግን ኬደን ይዘልና በአስገራሚ መልኩ ይመታዋል። ብራድም እዛው ባለበት ራሱን ይስታል። ያዩት ሰዎችም በሙሉ ይደነግጣሉ። በቀጣዩ ቀን ፍቅረኛው ከሆነችው ሊዛ ጋር ይገናኛል። አይምሮውንም እየሳተ እንደሚገኝ ይነግራታል። ሊሳም ጥሩ ንግግሮችን ታረግለትና ይሳሳማሉ። በዛ ሰዓት ግን ደመናው ይገለጥና የምታበረዋ ጨረቃ ትወጣለች። ይህም ኬደን ወደ ትክክለኛው ተኩላነት ባህሪው እንዲቀየር ያደርገዋል። ሊዛም ያንን በመመልከት ደንግጣ ከዛ ትሮጣለች። ጠዋት ላይ ኬደን ከእንቅልፉ ይነቃል። ነገር ግን ዞሮ በሚመለከትበት ሰዓት ክፍሉ እንዳለ ደም በደም ሆኗል። ሲመለከታቸው ግን እነሱን የገደለው ራሱ እንደሆነ ተገነዘበ። ባደረገውም ነገር በጣም እየተናደደ ሳለ ሊሳም ፖሊስ አባላትን ይዛ በመኪና ትመጣለች። ወደ ቤት ከመግባታቸው በፊት ግን ኬደን ወደ ተኩላነቱ ይቀየርና ከዛ የማምለጫ ኃይሉን በማግኘት ከዚያ ያመልጣል። ይህ ታሪክም በዜናዎች በሙሉ ይሰራጫል። ወላጆቹም ትክክለኛ ወላጆቹ ሳይሆን ያሳደጉት ልጅ መሆናቸውንም ይታያል። በቀጣይ ኬደን ከፖሊስ በማምለጥ አንድ ባር ውስጥ ይገባል። በመሄድም ላይ ሳለ ሁለት ሰዎች አንድ ሴት ሲደበድቧት ይመለከታል። ልጅቷንም እንዲተዋት በሚያደርጋቸው ሰዓት ግን ሰዎቹ የሚሰሙት አይነት አልነበሩም። ስለዚህ ኬደንም ወደ ተኩላነቱ በመቀየር ሁለቱንም ይገላቸዋል። ከዚያም ከወንዶቹ አንዱ የነበረውን አንዱ ሞተር ይዞት ይሄዳል። አሁንም መጨረሻው ሌላ ባር ነው። ከተቀመጠም ከጥቂት ደቂቃዎች በኋላ ጆ የሚባል ሰው ይቀርበውና ያናግረዋል። ለኬደንም እሱም ተኩላ እንደሆነ ያሳየዋል። ኬደንም እንደዛው ተኩላ እንደሆነም ያውቃል። ኬደን በዛ ይገረማል። ስለ ተኩላዎችም የማወቅ ጉጉቱ የበለጠ ይጨምራል። ለጥያቄው መልስ እንዲሆነው ጆም ከሱ ጋር እንደተወለደና ሁሉም ሰዎችም እንደዛው እንደሆኑ ይናገራል። ከነሱ በተጨማሪም ሌሎች ተኩላዎችም እንዳሉም ይጨምርለታል። ኬደንም ይህንን ነገር ሲሰማ ይገረማል። ሌሎቹንም የት እንደሚያገኛቸውና ካገኛቸውም ብዙ የሚጠይቃቸው ነገር እንዳለ ይናገራል። ጆ መጀመሪያ ላይ ለመናገር ፍቃደኛ አልነበረም። ነገር ግን በዳርቱ ቀስት ለኬደን የት እንዳሉ ካርታው ላይ ጠቁሙለት ነበር ሄደው። ያንንም በመመልከት ኬደንም ወደ ተባለው ቦታ ይሄዳል። እዛም እንደዛ ወደ ሌላ ባርም ውስጥ ይገባል። እዚያ ያሉት ሁሉም ሰዎችም በመገረም ይመለከቱታል። ባርቴንደሯ ጌል በመጠራጠር ስሜት እዚህ ምን እንደሚሰራ ጠየቀችው። ኬደንም እዚህ የመጣው ዝም ብሎ ለማረፍ እንደሆነ ይነግራታል። በተጨማሪም ለስራ ምን የመጣው ዞሮም ሲመለከት ኮነር የተባለውን ሰውዬ ይመለከተዋል። እሱም እንደዚያው ኬደን ላይ ያፈጣል። ቢሆንም አይኑ ግን ኤንጅል ከተባለችው የባሩ ባለቤት ላይ ያርፋል። ከዚያም ኮነር ካጠገቡ ላለችው ሄሊ ለተባለችው ሴት ኬደንን እንድትተዋወቀው የነግራትና ትሄዳለች። እሷም አብሯት እንዲደንስ ለማድረግ ትሞክራለች። እሱ ግን አሁን ስሜቱ እንዳልሆነ የነግራትና ትሄዳለች። ከሄደች በኋላ ኤንጅልም ትጠጋውና ስሙ ማን እንደሆነ ትጠይቀዋለች። እሱ ግን የውሸት ስሙን ይነግራታል። በተጨማሪም እሱም ስሟን ይጠይቃታል። ነገር ግን ከመመለሷ በፊት ዲክ የተባለ ሰው ወደ እሱ ይመጣና ሄሊ የተባለችውን ልጅ እንደሰደባትና ለምን እንደሰደባትም ይጠይቀዋል። ኬደንም ዲክ የሚያወራውን ነገር እንደማያውቅና ለዚህም ጥፋተኛ አይደለሁም ይለዋል። ነገር ግን የዲክ ጓደኞች ሁለቱም ያደረጉትን ድብድብ ለመመልከት ክብ ሰርቶ ይቀመጣሉ። ያ እንዳይፈጠር ለማስቆም ግን ኬደንም ባሩን ለቆት ይወጣል። ከዚያም ግን በአንድ ዛፍ ስር ተከልሎ ዲክና ጓደኞቹ እስኪወጡ ድረስ ይጠብቃቸዋል። ከዚያም ዲክ ብቻውን በሚሆንበት ሰዓት ለማናገርም ይሄዳል። ቢሆንም ብዙ ከማውራታቸው በፊት ግን ዲክ ወደ ተኩላነት ይቀየራል። ቢሆንም ኬደንም እንደዚያው ይቀየርና ግን ከሱ ታላቅ እንደሆነ ያሳየዋል። በዚህም ምክንያት ዲክ ከዛ ፈርቶ ይሮጥና ይሄዳል። በቀጣይ ኬደን ሞተሩን ለማንሳት በሚሄድበት ሰዓት ጆን የተባለ ሰው ይመለከተዋል። በእርሻው ቦታ ላይም ለሱ የሚሆን ስራ እንዳለ ይነግረዋል። ኬደንም ይስማማል። በመጀመሪያው ቀንም ኬደን የጆን ሚስት የሆነችው ክላራ ጋር ይተዋወቃል። በፍጥነትም እዛ ያለውን ስራ ይጀምራል። ሁሉም ነገርም በስነ ስርዓቱ ይሄዳል። ነገር ግን አንድ ቀን ኮነር የተባለው ሰው ይመጣል። ጆንም ዝም ብሎ መንገደኛን የማያውቀው ሰው ለምን በስራው እንደቀጠረ ይጠይቀዋል። ኬደንም የተለየን ነገር ከመናገሩ በፊት ግን ጆን ዘመዱ እንደሆነ በመናገር ጥብቅና ይቆምለታል። ኮነር ግን ይህንን አያምንም። ዲክም በኬደን እንደተበላና ያንን ለምን እንዳደረገም ይጠይቃል። ቢሆንም ጆንና ኬደን ግን እነዚህን ቃላቶች ይቃወማሉ። ኬደንም ዲክን ለማዋራት ብቻ እንደሞከረና ሌላ ነገርም እንዳላደረገ ይናገራል። ነገር ግን ሊበሉት ሲሞክሩ ራሱን የተከላከለው። በቀጣይ የሞቱት የሞተሩ ባለቤቶች በዜና ላይ ይሰማል። ገዳዩ ማን እንደሆነ በሚናገሩበት ሰዓት ኬደን ቲቪውን ይዘገዋል። ክላራና ጆንም ለምን እንደዘገው ዝም ብሎ ይመለከቱታል። ከዚያም ወደ ከተማ መሄድ እንደሚፈልግ ይናገርና ኤንጅል ወደምትገኝበትን ባር ይሄዳል። እዛም ኬት መጣ ሳይባል ካርተር የተባለ ሰው ያዋራዋል። ፖሊሶችም እሱን ፍለጋ ከመምጣታቸው በፊት ማምለጥ እንዳለበት ይነግረዋል። በተጨማሪም ካርተር ለኬደን ኮነር የተባለው ሰው በጣም አደገኛ ስለሆነ ከሱም መራቅ እንዳለበትም ያስጠነቅቀዋል። ኬደንና ካርተን በሚያወሩበት ሰዓት ግን ኮነርን ከሩቁ ይመለከቱታል። እሱም ይመለከታቸዋል። ይህም ካርተር ጥሎ እንዲሄድ ያደርገዋል። ከዚህ በኋላ ኬደን
ወደ ባሩ ይሄዳል። እየተጣጨ የነበረችውን ጌለንም ያገኛታል። ኤንጅልም እንደዛው ጌል የሷ እህት እንደሆነችም ተነግሯለች። በቀጣይ ኮነርና ቡድኑ ካርተር የተባለውን ሰው ይዙታል። ለኬደን ምን አይነት ነገርን እየነገረው እንደነበር ይጠይቀዋል። ካርተርም ያንን መናገር ባለመፈለግ ከዚያ መልጣል። ቡድኖቹም እንደዛው ይከተሉታል። ኬደን በሞተሩ እየሄደ ሳለ በድንገት የተኩላዎችን ድምጽ ይሰማል። እነሱንም ለመከተል በሚል ይገባል። በመንገዱ ላይ ግን ኤንጅል የተባለችው ልጅ ያገኛታል። እሷም ኮነርና ቡድኑ አንድን ሰው እንደገደሉና ግን ማን እንደሆነ እንዳላወቀች ትናገራለች። ከዚያም ኮነርና ቡድኖቹ ሊያዩበት በሚችሉት አንድ ማማ ላይ ይወጡና ይመለከቷቸዋል። የገደሉትንም ካርተን አካላት እየበሉ ይገኛሉ። ይህም ኬደንን በጣም ያስጠላዋል። ከዚያም ኤንጅል ቡድኑና ኮነር ልክ እንደሱ ተኩላ መሆናቸውንም ትነግረዋለች። ኬደንም እሱ ተኩላ መሆኑ ስላወቀችበት በዛ ይሸማቀቃል። በቀጣይ ከኤንጅል ጋር በመሆን ወደ ጆን ቤት ሲመጣ ጆንና ክላራ በዜናው ላይ የሚነገረውን ነገር እያዩ መሆኑንና እሱም ወንጀለኛ እንደሆነ እንደሚያውቁበት ይገነዘባል። ክላራም ይቅርታ በማለት ታቅፈዋለች። ኬደን ግን ያንቺ ጥፋት አይደለም በማለት ግራ መጋባቱን ይቀጥላል። ጆን ግን ጥፋቱ የኔ ነው ብሎ ጣልቃ ይገባል። እናም በቀጣይ ስለ ሉሲንዳ ስለተባለችው የኬደን እናትን ማውራቱን ይቀጥላል። ያልተዳቀለች ንጹህ ተኩላም ነበረች። ኮነርም ከእሷ ፍቅር ይይዘውና ያስረግዛታል። ስለዛ ነገርም ማንም ማወቅ ስላልነበረበት ጆንና የሉሲንዳ አባት ሳትሞት የውሸት የሞተች ያስመስላሉ። እናም በመጨረሻ ልጁን ለአሳዳጊ ይሰጡታል። ከቀናት በኋላ ግን ራሷን አጥፍታ ትሞታለች። ጆን በተጨማሪም ኮነርም ስለ ልጁ ያስብ እንደነበረም ይነግረዋል። ግን ያንም ማግኘት ስላልቻለ ሙሉ የቡድኑ አባላት ወደ ተኩላ ቀይሯቸዋል። ቢሆንም አሁን ግን ከኤንጅል ደግሞ ሌላ ልጅ እንዲኖረው ይፈልጋል። ምክንያቱም እሷም ንጹህ ተኩላ ነች። ክላራ ደግሞ በተቃራኒው ምንም የተኩላ ዘር የለባትም። ብቻቸውን ሲሆኑም ኤንጅል ለኬደን ሁሉም ነገር የታቀደ እንደሆነና ኮነርም እምቢ ካለችው እሷ የምትወደውን ሰዎች በሙሉ እንደሚገልባትም ትነግረዋለች። በመጨረሻም አብረው ያወሩና ኤንጅልም ኬደንን ለመሳም ትሞክራለች። ኬደን ግን በማስቆም ይህንን ካደረገ ወደ ተኩላነት እንደሚቀየር ይነግራታል። እሷንም መጉዳት አይፈልግም። ቢሆንም ኤንጅል ግን በዚህ ምክንያት ያንን ማቆም አልፈለገችም። እናም ሁለቱም ወደ ተኩላነት ተቀይረው ይሳሳማሉ። ወደ ቤት ሲመለሱ ላርሰንና ሮቢንሰን የተባሉ ሁለት ሰዎች ተቀምጠዋል። ጆንም ለኬደን ያስተዋውቃቸዋል። እነሱም ኬደን ካለ ሰላም እንደማይሆንና ኤንጅልም ለኮነር አንድ ልጅ እንኳን መውለድ እንዳለባት ይናገራሉ። ይህም ኬደን ከዛ ወጥቶ ኮነርን እንደሚፋለመው እንዲናገር ያደርገዋል። እናም ሀሳቡን ለመፈጸምም ወደ ኮነር ይሄዳል። ኮነርንም ሲያገኘው አባቱ እንደሆነ ይነግረዋል። ኮነር ግን ያንን ባለማመን ቡድኖቹ ልጁ ኬደንን እንዲገሉት ያዛቸዋል። በኋላ ላይም ኬደን ባለመቻሉ ይመታና ነገር ግን ከነሱ ለማምለጥ ሲል ከገደል ላይ ይፈተፈታል። ከወደቀ በኋላ ጆ የተባለው ሰው ፊት ለፊቱ ይመጣና እንዲነሳ ይነግረዋል። ሲገለጥ ግን እየቃዠ ነበረ። ወድቆም ያገኘችው የመጀመሪያው ሴት ኤንጅል ነበረች። በቀጣዩ ቀን ኬደን በኃይለኛው ፊቱና ሙሉ አካላቱ ቆሳስሏል። ከዚያም ለጆን ካሉት ቡድኖች ውስጥ ማንንም ሊገደል እንዳልፈለገም ይነግረዋል። ጆን ግን ይሄ ትልቅ ጥፋት እንደሆነና እሱ መኖርም ከፈለገ እነሱ መግደል እንደነበረበት ይነግረዋል። በተጨማሪም ካለበት ቁስሉም እንዲያገግም ወደ ተኩላነትም መቀየር እንዳለበት ይነግረዋል። ቢሆንም ኬደን ግን ያንን ብቻውን ማድረግ አይችልም። ጆንም ኤንጅልን እንድትረዳው ይነግራታል። እሷም እሱን መሳም ትጀምራለች። በዛን ሰዓት ወደ ተኩላነት ሲቀየር ሙሉ ሰውነቱ ወደ ድሮ መመለስ ይጀምራል። ከዚያም ከኤንጅል ጋርም ውጪ ይወጣሉ። መሮጥም እንዳለበትና እግሩም በስትክል መራመድ እንዳለበትም ትነግረዋለች። ኬደንም ይህን ለማድረግ ይቸገራል። ነገር ግን በመጨረሻ ሙሉ ለሙሉ ይሻለውና ይሮጣል። አሁን ሙሉ ለሙሉ ባይሻለው ነገር ግን ኮነርና ቡድኖቹን ሄዶ መዋጋት እንዳለበት ይነግራታል። በዚህን ሰዓት በጆን እርዳታ ለስራው የሚሆኑ ፈንጂዎችን ማዘጋጀት እንዳለበት ሀሳብ ይመጣለታል። ያንን ስራቸውንም ሰርተው ከጨረሱ በኋላ ኬደንም በየቦታቸው ሄዶ እነዛን ከረጢቶች ያስቀምጣል። ሲጨርስም ለኤንጅል ወደ ጥሩ ቦታ ሄዳ መደበቅ እንዳለባትም ይነግራታል። ስራዎቹንም ሲጨርስ ሄዶ እንደሚያገኛት ነው የሚናገረው። በድንገት ኬደን ኤንጅል ስትጮህ ይሰማል። ዘሎም ወደ ቤቱ ሲገባ ኮነር ኤንጅል ጌለንና ክላራን ይዟቸው እንደሄደ አወቀ። በተጨማሪም እሱን የት እንደሚያገኘውም የተጻፈን ወረቀትንም ያገኛል። ጆን፣ ክላራና ጌል አንድ ቦታ ታስረዋል። ከነሱ ተለይቶ የታሰረችዋ ግን ኤንጅል ነች። ኮነርም ከኤንጅል ጋር የመሆን ጊዜው አሁን ነው ሲል ይነግራቸዋል። በቀጣይ የኮነር ሰዎች የሆኑት ሁለቱ ሰዎች ቦታቸው ላይ ሆነው ይጠብቃሉ። ነገር ግን ኬደን ይመጣና ይገላቸዋል። ኮነርም ኤንጅልን ከመውሰዱ በፊት ከቡድኖቹ ጋር መደባደቡን ይጀምራል። ኮነርም ቡድኖቹን ያዛቸዋል። ነገር ግን እንደባለፈው ሊያስቆሙት አልቻሉ። ኤንጅልንም ነጻ ያወጣትና ይሮጣል። ኮነርና ቡድኑም ከጀርባ ይከተሉታል። ኤንጅልም እንደዛ ወደ ተኩላነት ትቀየራለች። ጆን፣ ክላራና ጌደንም ከመፍታቷ በፊት ከሰውየው ጋር ትፋለማለች። ጆንንም ሄዶ ኬደንም መርዳት እንዳለበት ትነግረዋለች። ጆንም በሩጫ ወደ ትልቁ ማማ ይሄዳል። በያዘውም ጠመንጃ እነሱ በሚደርሱበት ሰዓት እነዛን ፈንጂዎች መምታት ነው። ኬደንም እንደዛው ሙሉ ቡድኖቹን ወዳሰበበት ቦታ ማድረስ ችሏል። ጆንም ፈንጂው ላይ
መተኩሱን ይከተላል ከኮነር ሰዎች መሃል የሆኑትም ግማሾቹም በዛ ምክንያት ይሞታሉ ኮነር በዛ በኃይለኛው ይናደዳል ነገር ግን ውስጥ ላይ ኬደንን በመስኩቱ በኩል ይመለከቷል ከቡድኖቹ ጋርም ወደ ውስጥ ይገባል ነገር ግን እንደገና ኬደን አጥቷላቸው ነበር በሩንም ይዘጋባቸውና ውጪ ያለውን ጆን ቦታውን በጠመንጃው እንዲመታውና ፈንጂው እንዲፈነዳ ይነግረዋል ጆንም እንደተባለው ያደርገውና እነ ኮነር ያሉበት ቤት ይፈነዳል ኬደንም ውድመቱን በሚያይበት ሰዓት ግን ኮነር ምንም አይነት ጉዳት ሳይደርስበት ከዛ ዘሎ ይወጣል ከዚያም የሁለቱን ድብድብን እንመለከታለን መጀመሪያ ላይ ሁለቱም እርስ በርስ ይመታታሉ ቢሆንም ከጊዜ በኋላ ግን ኬደን ኮነርን ይመታዋል እንዲህ ደግሞ ማርጎት ይተዋዋል ሊጨርሰው ሲል ኮነር ለኬደን ሉሲንዳ በግዴታ እንዳላስረገዛትና እርስ በርስም ይዋደዱ እንደነበር ይነግረዋል ኬደን ምን ማድረግ እንዳለበት በሚያስብበት ሰዓት ግን ጆ ከኋላው ብቅ ይላል ኮነርም ኬደንን አለማሸነፉን በመመልከት እሱ ላይ ይሳለቅበታል እናም ከከተማውም ካባረረው በኋላ ኮነርን ለመግደል ያገኘው የመጀመሪያ እድል ይሄ ብቻ እንደሆነም ይናገራል በተጨማሪም ካርሰር የተባለም ወንድሙ ነበረ እሱንም የገደለበት ኮነር እንደሆነ ያውቃል በተጨማሪ ግን ኬደን ላይ የሰራበትም ሌላ ነገር ነበረ እሱን ተከትሎ ተሄዶ አሳዳጊ የሆኑትን ወላጆቹን እንደገደለበትና እሱ የገደላቸውም እንዲመስለው የነሱን ደም እሱ ላይ ቀብቶት ነበረ ኬደን ይህንን ሲሰማ በጣም ይናደዳል ቢሆንም ሊመታው ሲል ግን ያን ያህል አቅም ስላልነበረ ይወድቃል በዚህን ሰዓት ኮነርም ወንድሙን እንደገደለውና እንደበላውም ይናገራል ይህም እሱን ለመግደል በቂ ነበረ ከዚያም ኬደን ጋርም ይሄዳል ጆን እስኪመታው ድረስም ኬደንን ይመታዋል ጆን በድጋሚ ከመተኩሱ በፊት ጆ እንደምንም ብሎ ለማምለጥ ይሞክራል ነገር ግን ኬደን ሮጦ ከማምለጡ ያስቆመዋል ከዚያም ለጆን ለምግብ ወይም ራስን ለመከላከል እንጂ በሌላ ምክንያት ተኩላዎች አንድን ተኩላ መግደል እንደሌለባቸው ይነግረዋል ሲጋራውንም ይለኩስና ወደ ላይ ቀና ይላል ኬደንም ሲጋራውን ከሱ ይወስደና መሬቱ ላይ ይጥለዋል እዛም በሚገርም ሁኔታ ሌላ ፈንጂ ነበረ ጆ ከዛ በኋላ ኬደን ከዚህ በኋላ ምን ሊያደርገው እንደፈለገ ይጠይቀዋል ግራ ቢገባውም በመጨረሻ ግን መሬቱ ላይ ፈንጂ እንዳለ ተገነዘበ በዛን ሰዓትም በኃይለኛው ይፈነዳል ኬደንም በሰዓቱ ከዛ ርቋል እናም ከፈንጂ ተርፏል በቀጣዩ ቀን ኬደን ሲነቃ ከኤንጅል ጋር ነው የተኛው በቀጣዩ ቀን ኤንጅልም ለጆን ከኬደን ጋር ከዚህ መሄድ እንደሚፈልጉ ትነግረዋለች ባሩም ማን እንደሚመራውም ሲጠይቃት ጊል ትመራዋለች ትለዋለች ጆን ይህንን አልፈለገም ነገር ግን በሐሳባቸው ይስማማል ከዚያም የቤተሰቦቻቸው ስም ዝርዝር ያለበትን በዛፍ የተመሰለን ስዕል ይሰጠዋል ሌሎች የእሱ ዘሮች የሆኑ ተክላዎችንም ካገኘ እንደሚጠቅሙ ይነግረዋል ከዚያም ለጆንና ለክላራ ኬደንና ኤንጅል ሰላምተን ያቀርቡላቸዋል ሲሄዱ ጌልንም ያገኟታል በዛን ሰዓት ፊልሙም ያበቃል ይህን ይመስል ነበር ላይክና ሰብስክራይብ ማድረጋችሁ እንዳትረሱ በቀጣይ ቪዲዮ ከአዲስ ነሽ ወይ ዳር ሰላም ታየ ታየ ሁሉም ታየ እንዳንቻለ ከየታለ ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ እማኝ የለ ወይም ዳኛ ከእሷ ነው ወይ ወይስ ከኛ ሆነን ቀረን ህመምተኛ